ሰላም ሰላም፣ ጤና ይስጥልን። በየትኛውም የዓለም ዳርቻ የምትገኙ የተወደዳችሁ የተከበራችሁ የትህትና ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ እንደተለመደው በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ለጸጉራችን እድገት፣ ለጸጉራችን ብዛት እንዲሁም ደግሞ ጸጉራችን ለስላሳ እንዲሆን የሚያደርግልን በጣም ቆንጆ የሆነ ትሪትመንት ይዤላችሁ መጥቻለሁ። እንደምትወዱት ሙሉ ተስፋና እምነት አለኝ። ይህን የጸጉር በጣም ትልቅ ለውጥ እያሳየ ነው። በጣም እያደገልኝ ነው፣ ግን ይሸበሸባልኝ የኔ ጸጉር ማለት ነው። እና ይህን ይመስላልኝ የኔ ጸጉር። በጣም ቆንጆ ነገር ነው ይዤላችሁ መጣሁ። ገና ስትገቡ ቪዲዮ ላይክ ማድረግ እንዳትረሱ። ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ቪዲዮውን አይታችሁ ከወዳችሁ ደግሞ ለጓደኞቻችሁ ለቤተሰቦቻችሁ ሼር አድርጉልኝ ማለት ነው። ሼር ማድረግ የማይጎዳም ደግሞ ላይክ ላይክ ማድረጋችሁ ላትሱ። ዲስላይክ ብታደርጉ ዩቲዩብ ደብቆታል፣ አሁን አይታይም። ና ስለዚህ ያለው አማራጭ ላይክ ነው። እንግዲህ ወደ ገደለው እንሄዳለን። አብረን ዲት ረዝሟል። አሁን በቀጥታ ወደ አሰራሩ ነው የምንሄደው። የምትመለከተኝ እቃ አዘጋጅቻለሁ። አንድ አነስ ያለች ነው የማዘጋጀው እኔ። እናንተ ጸጉራችሁ አይነት ይወስነዋል። ብዙ ከሆነ በጣም ብዙ ከሆነ ጸጉራችሁ እጥፍ እያደረጋችሁ ነው የምትሰሩትኝ። አነስ ያለም ከሆነ ደግሞ በትንሹ ነው የምትሰሩት። አሁን የምትመለከት ከዚህ ጋር ቡና ወይም ደግሞ ኢንስካፌ ነው ያዘጋጀሁት እኔ። የምትመለከትኝ ሁለት ማንኪያ ኢንስካፌ ተጠቅሜ ያለው ይሄ አይጠፋችሁም ብዬ አስባለሁኝ። ከዛም በተጨማሪ ደግሞ እንዲሁም ወተት ያስፈልገናል፣ ወይም ደግሞ ሚልክ ማለት ነው። ሚልክ ደግሞ ስንት ማንኪያ እንደምንጨምር አሁን አብራችሁ የምታዩት ይሆናል። በነገራችን ላይ ወተት ለጸጉር እድገት በጣም ነው የሚጠቅም፣ እንዲሁም ቡና ምንደዛ። በፍጹም ይሄንን ነገር እንዳታልፉተኝ፣ ተጠቀሙት፣ ሞክሩተኝ። የምትመለከት ሶስት ማንኪያ ወተት ተጠቅሜ ያለው ይሄንን አሁን መጀመሪያ በደንብ አድርጌ አዋህደዋለሁ። ያ ማለት ይሄን ብቻ አይደለም እንቀባው፣ ሌላ የሚጨማመሩ ነገሮች አሉ። ግን በደንብ ቡናው እስከሚልም ድረስ ተጠቀሙተኝ። በነገራችን ላይ ከዚህ ላይ ማንኛውም አይነት ቡና መጠቀም ይቻላል፣ ግን ኢንስካፌ ቢሆን የተሻለ የሚሆንበት መንገድ ምክንያቱም እንትን ለማለት ነው። ስትፈጩ በደንብ አድቅቃችሁ ከፈጫችሁ ችግር የለውም። አሁን ከዚህ ጋር የምትመለከቱት አንድ እንቁላል ጨምሬያለሁ። እንቁላሉ ሁሉንም ማለት ነው። በነገራችን ላይ እንቁላል ቢጫውን ብቻ ወይም ደግሞ ነጩን ክፍል ፓርት ብቻ ሳይሆን መቀባት ያለብን፣ ሁሉንም ብንቀበው በጣም አሪፍ ነው ማለት ነው። ከኛ የሚጠበቀው በደንብ አድርገን ማዋሃድ ነው ማለት ነው። ሚክስ ብል እናደርጋለን። የምትመለከተኝ ከዛ አሁን ወደ ሌላ የምንጨምረው ነገር አለ። ኦሊቭ ኦይሊ ወይም ደግሞ የወይራ ዘይት የምንጨምር ይሆናል። የወይራ ዘይት በነገራችን ላይ ለእኔ ስለሚመቸኝ ነው። እናንተ የኮኮናት ዘይት፣ አልመንድ ኦይሊ እንዲሁም ደግሞ ካስተር ኦይሊ ማንኛውም አይነት የዘይት የሚስማማችሁን አይነት መጠቀም ይቻላል። እኔ በተደጋጋሚ ኮኮናትና የወይራ ዘይት ነው መጠቀም፣ እሱም ደግሞ በጣም ነው የሚመቸኝ። ስለዚህ ሁለት ማንኪያ በሾርባ ማንኪያው የወይራ ዘይት እጨምርበታለሁ ማለት ነው። ከዛም በተጨማሪ ይሄንን ውህድ ላዋህደውና መጨመረው አንድ ነገር ነው። ይሄ ደግሞ ኬሪ ነው ማለት ነው። ኬሪ ወይም ደግሞ ማንኛውንም አይነት ምን ልበላችሁ፣ ኬሪ ሊሆን ይችላል፣ ሶስት ማዕዘኑም ሊሆን ይችላል። ግን ኬሪ ቢሆን ተመራጭነት አለው። ይሄ አራት ማዕዘኑ በነገራችን ላይ በጣም ይቅርታ፣ በአማርኛ ምን እንደሚባል አላውቀውም። ጅብን ነው የሚሉት ዞሮ ዞሮ አረቦች። ስለዚህ ወይ ሶስት ማዕዘኑም ሊሆን ይችላል፣ አራት ማዕዘኑም ሊሆን ይችላል፣ ችግር የለውም። ግን ኬሪ ብታገኙ ተመራጭነት አለው ማለት ነው። አንድ ማንኪያ ጨምርና በደንብ አዋህደዋለሁ። በነገራችን ላይ ከዚህ ላይ በጣም ይቅርታ አድርጉልኝ፣ ምክንያቱም መጀመሪያ ወደ ስሰራ ኬሪው ነበር መሆን የነበረበት ማለት ነው። ምክንያቱም በደንብ ለማዋሃድ እንዲመቻችሁ እናንተ መጀመሪያ ላይ ኬሪውን እንደዚህ አዋህዳችሁ ታወቁ፣ ከዛ ሌላ ሌላውን ነገር መጨመር ይቻላል ማለት ነው። ምክንያቱም ከዚህ ላይ ይሄንን ለማዋሃድ ትንሽ ሊከብድ ይችላል። እኔ ያው ቪዲዮን ካቋረጥኩ በኋላ በደንብ አድርጌ የማሟሞ ወይም ደግሞ ሜክስ የሚያደርገው ይሆናል ማለት ነው። እናንተ ለጊዜው እንደዚህ ታዋህዱታላችሁ። በደንብ መዋሃዱ እንዳትረሱ። አልጨረስም። እንደምትመለከቱት በደንብ እናዋህዳለን። ከዋህድን በኋላ ሌሎች የምንጨምራቸው ነገሮች ይኖራሉ። እኔው ራሴው እየተቀበው ነው የማሳያችሁ። መጀመሪያ ላይ እንዳሳያችሁ እቀበዋለሁ ራሴው ማለት ነው። ይሄን ነገር በተለይ ደግሞ በነገራችን ላይ ከዚህ ልነግራችሁ የምፈልገው ጸጉራችሁ ከለር ብራውን እንዲሆን የምትፈልጉ ከሆነ ይሄንን ነገር በተደጋጋሚ ከተጠቀማችሁትኝ የጸጉራችሁ ከለር በጣም ቆንጆ ነው የሚሆን። ወዛማ ሆኖ ግን ቡኒ ከለር ይሆንልናል ማለት ነው። ያ ማለት አንዴና ሁለቴ ስለተጠቀማችሁት አይደለም፣ በተደጋጋሚ የምትጠቀሙ ከሆነ ያው እሱ ነገር ይፈጠራል ማለት ነው፣ ይሆንላችኋል እንደዛ።
ጥቁራችን ከአሪፍ ይሆናል የሚያብረቀርቅ ማለት ነው። እሺ ተመልካቾቼ እንግዲህ ውህዱን አዋህጄ ጨርሻለሁ። ጸጉሬ እንደምትመለከቱት ውሃ ነክቶታል በነገራችን ላይ፣ ለዛም ነው እንደዚህ የሆነ እየተሸበሸበው በጣም ማለት ነው። እና እንደዚህ ጸጉሬን ከሁለት ከፍ እያያይዝ እና ከአራት እያደረግኩ ነው የሚቀበው። ያ ማለት ቡና ጎኑን አድርጌ እንደዚህ ይዝ እና የፊተኛውን ለብቻ የኋለኛውን ለብቻ እያልኩ እቀበዋለሁ በደንብ እንትን እንዲለኝ ማለት ነው። የምትመለከቱት በደንብ በጣም ይቅርታ፣ ያው ጆሮዬን ውስጥ እንዳይገባብኝ የምቀበው ትሪትመንት ትንሽ ጆሮዬን አመማርጎኝ ስለነበረ ውሃ ገብቶብኝ ከዛ የተነሳ ነው ጆሮዬን የሸፈንኩተኝ ማለት ነው። ሌላ ነገር አይደለም። ስለዚህ አሁን የምትመለከቱኝ በቀጥታ እቀባዋለሁኝ ማለት ነው። የምትመለከቱት እንደዚህ በተለይ ስርስሩን በደንብ በነገራችን ላይ የጨመርኩት ኬሪ በደንብ አዋለዋህልኩት እንዲህ ብሎኛል ማለት ነው። ምክንያቱም መጀመሪያ ላይ ማዋሃድ ነበረብኝ። ይሄን ደግሞ ማሽን ውስጥ መጨመር አልፈለኩም የነበር ከዛ አንጻር ነው። የምትመለከቱት ልክ እንደዚህ በነገራችን ላይ በጣም ጸጉሬ ልስልስ ያደረገልኝ ማለት ነው። ወድጀዋለሁ እኔ ከምንም በላይ። እናንተም ትወዳላችሁ ብዬ አስባለሁ። እንደምትወዱት ሙሉ ተስፋ እና እምነት አለኝ። የምትመለከቱት ልክ እንደዚህ አድርጋችሁ በደንብ ቀቡትኝ ከስር ድረስ ጫፉንም ስሩንም ሁሉም ቦታ ላይ በደንብ መቀባት ይኖርባቸዋል። በነጭ ልክ እንደዚህ እንደምትመለከቱት ጫፉንም በደንብ ይቀባ በደንብ በደንብ ከምነግራችሁ በላይ ማለት ነው። ልክ እንደዚህ እየተቀባን ሁሉንም የምናደርሰው ይሆናልኝ። ማሳጅ እናደርገዋለን ወደ ውስጥ ያለውን ሁሉ ከቀባን በኋላ ልክ እንደዚህ ስክራብ እናደርገዋለን በደንብ። ማሳጅ ወይም ስክራብ በምናደርገው ሰዓት ያልደረሰው ቦታ ላይ በደንብ ነው የሚደርስ ማለት ነው። እኔ የምትመለከተውን ጠቅላላ ሁሉንም ተቀብቼ ከጨረስኩኝ በኋላ ስክራብ አድርገዋለሁ ማለት ነው። ስለዚህ መጀመሪያ ሁሉ ልቀባ ትሪትመንቱ እንዲበቃኝ ማለት ነው። ምክንያቱም ከአንዱ ላይ ብቻ እንዳልጨረሰው ለሁሉም ቦታ እንዲበቃ ሁሉን ተቀቡ በኋላ እንትን የምለው ይሆናል ማለት ነው። ልክ እንደምትመለከቱት በደንብ እንደዚህ ይቀባዋለሁ። አያችሁ ትርዝመቱ በጣም ነው የጨመረ በነገራችን ላይ በጣም ማለት ነው። ከዛ በተጨማሪ ደግሞ ከፊታችን ላይ ከፊቴ ላይ በጣም ነው የተለቀመልኝ። በኋላ ትንሽ የቀረ አለ፣ ያው እሱ እንትን የምለው ይሆናል። እሺ ተመሸመቻለሁ። እንደምትመለከቱትኝ ሁሉም ቦታ ላይ ተቀብቼ ጨርሻለሁ። አሁን በደንብ ስክራብ ሳደርገው ነው የቆየሁት። ከእናንተ ጋር ቪዲዮ ላይ መቆየት ስላልፈለኩኝ በደንብ አድርጌ ስክራብ ቢያንስ ለአምስት ደቂቃ ያክል ስክራብ አድርጌዋለሁኝ ማለት ነው። እንደምትመለከቱት አድርጌ አሁን በቀጥታ ጥቅልል አድርጌ አስዘዋለሁ። ይሄው ለስንት ሰዓት መቆየት እንዳለብን እነግራቸዋለሁ። ይሄንን አሁን የምትመለከቱትኝ ከአንድ ሰዓት እስከ ሶስት ሰዓት ወይም እስከ ሁለት ሰዓት ድረስ አቆየውና በሻምፖ ወይም ደግሞ ባዘጋጀት በቤት ውስጥ ሻምፖ እጠቀመዋለሁ ማለት ነው። ቪዲዮ ከወደዳችሁት ላይክ አድርጉትኝ፣ ለጓደኞቻችሁ ሼር አድርጉ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። ኮመንታችሁን አስተያየት ጻፉልኝ።